ሰላም እንዴት ናችሁ? የካሱ ቴክ ቲፕ ዩቲዩብ ቻናል ቤተሰቦች እንኳን ወደዚህ ዩቲዩብ ቻናል በድጋሚ ተመለሳችሁ እላለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም የደውል ምልክቱን ተጫኑ። ይህን ቪዲዮ ከወደዳችሁ ደግሞ ላይክ፣ ሼር ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮአችን እንገባለን። በዛሬ ቪዲዮአችን የምናየው እንዴት አድርገን ስማዳቭ 2021 ላፕቶፕ ወይም ኮምፒውተራችን ዴስክቶፓችን ላይ እንዴት አድርገን እንጭናለን የሚለውን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ነው የምንገባው። ቪዲዮውን እስከ ፍጻሜ ድረስ እንድታዩት በአክብሮት ጋብዛለሁ። እንግዲህ እንደምትመለከቱት እንዴት አድርገን እንደምንጭን አሳያችኋለሁ ማለት ነው። በመጀመሪያ ቀጥታ ሶፍትዌራችን ጋር እንሄዳለን። ሶፍትዌራችን እዚህ ውስጥ ነው ያለው smadav pro 2021 ማለት ነው። ይሄንን እንከፍተዋለን። ከዛ ኦፕን እንላለን። በበጀት ከዛን ይሄንን ከመጫናችን በፊት ዊንዶውስ ዲፌንደራችን ኦፍ ማድረግ አለብን። ዊንዶውስ ሴኩሪቲ ውስጥ እንገባና ይሄንን ከዛ ማኔጅ ሴቲንግ የሚላለ ረን ታይም ፕሮቴክሽን የሚለውን ምን ማድረግ አለብን? ኦፍ ማድረግ አለብን። ረን ታይም ፕሮቴክሽናችን ኦፍ እናደርጋለን። እሺ ከዛን ምንድነው የምናደርገው? ይሄን smadav እንጭናለን ማለት ነው። እንግሊዝኛ መሆኑን ማወቅ አለባችሁ መጀመሪያ። ከዛ እንጭናለን። ቶሎ ነው የሚጨርሰው፣ ምክንያቱም ቀላል ስለሆነ ቶሎ ይጨርሰዋል። እሺ ከዛ በመቀጠል አሁን ምን እናደርጋለን? እቺን ሲሪያል ነምበሩን መጠቀም አለብን፣ አክቲቭ መሆን አለበት ማለት ነው። ምንድነው የምናደርገው? እቺን እዚህ ጋር እንነካታለን። አረጉት ይሄኛውን ኤክስትራክት ታረጉትና ይሄኛውን ይሄን smadav ረን ነው። እቺን መጀመሪያ ምክንያቱም ሊበላብን ስለሚችል እቺን ኤግዚት እንላታለን። እቺት ከያችን እዚህ ጋር ምንድነው የምናደርገው? ስማችንን እንጽፋለን። ለምሳሌ ዩዘር ኔም ፈለኩ ካስዬ ወይም ቴክ ካሱ ቴክ ቲፕስ ብል ይሄንን እንለዋለሁ። ጀነሬት ለዋለሁ ማለት ነው። ቴክ ቲፕስ ነው ይሄኛው ነው ትሉኛል። ከዛ ዩዘር ኔማችን ይሄ ይሆናል ማለት ነው። ማለት እንትኑ ተሆነ ማለት ነው። ዩዘር ኔማችን ይሆናል ቲቼን አጣፍራለሁ። ከዛ smadav-ን ረን አደርገዋለሁ ማለት ነው። smadav-ን ረን አደርገዋለሁ። ይስለበ ከፈተልኝ ሬጅስተር ሆኛል እያለ ነው። በርግጥ ግን ይሄንን ከፍትና እዚህ ጋር ዩዘር ኔማችንን እናስገባለን። እቺን መጣና እቺን ኮፒ አድርገን እዚህ ጋር ፔስት እናደርገዋለን ማለት ነው። ከዛ ሬጅስተር እንለዋለን። ሰክሰስ ብሎናል፣ ሬጅስተር ሆነናል ማለት ነው። ከዛ ኦልሬዲ ጨርሰናል ማለት ነው። እንግዲህ እንደምትመለከቱት ይሄንን ይመስላል smadav 2021 ኮምፒውተራችን ላፕቶፓችን ላይ ስንጭን በዚህ በቀላል መልኩ መጫን እንችላለን። ይሄንን ዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ የምትለውን ቪዲዮን ከወደዳችሁት ላይክ አድርጉት። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላም ሁኑ። ባይ ባይ።